መረረኛል አልኩም ይሄው እስክ ዛሬ ከስቃይ አልዳንኩም ፍጹም ልፋቴ ላንቺ መረረኛል አልኩም ይሄው እስክ ዛሬ ከስቃይ አልዳንኩም ፍጹም በእኩልነት ስደክ ማቅም የተሳነኝ ካምናው በሽታዬ ማልዳንኩም ገናነኝ ሕይወቴ እስከምታልፍ ልሸከም ድንጋይ እስከ መጨረሻ ሆኜሽ አገልጋይ ከመሞት አልድንም አልድንም አትጠራጥሪ ስቃይ ምላንቹ ነው አታርጊኝ ብጣሪ ከመሞት አልድንም አልድንም አትጠራጥሪ ስቃይ ምላንቹ ነው አታርጊኝ ብጣሪ ቆንጆ ነው ብሩክ፣ ቆንጆ ነው። ቆንጆ ምርጫ ነው። ጥሩ ነው። ጥሩ የሆነ የመድረክ ዝግጅት ነው አድርገህ የመጣኸው። ለእናንተ ጄኔሬሽን ትልቅ ትምህርት ነው የምትሆኑት። ዲሲፕሊን ማለት ምን ማለት እንደሆነ እና ዋናው የባላገሩም አላማ ይሄ ነው። ድምጽ ብቻ አይደለም እኛ የምናወዳድረው። ስለዚህ እሱንም በጣም ነው የምናከብረው። እሱን ሳላደንቅ ማለፍ ትንሽ ከባድ ስለሆነ ነው። እሱን በጣም ነው የምናከብረው፣ በጣም ነው የምናደንቀው። ወደ ሙያዊ የሆነው ነገር ስንመጣ ቆንጆ የዘፈን ምርጫ ነው። ጥሩ ነው። በደንብ ከጉሮሮ ጋር የሚሄድ ነገር ነው። ቴክኒኮቹም በደንብ መጥተዋል። ትንሽ ከለር ላይ ከለሮቹ ረጋግፈዋል። አንዳንድ ቦታ ላይ ቀጥ ቀጥ ነገር አድርገ ያሳለፍካቸው ነገሮች አሉ። አንዳንድ ጊዜ ሆን ተብሎ ቀጥ ተደርጎ ሊሰሩ ይችላሉ፣ ግን ትንሽ ድርቅ ያሉ ነገሮች አሉ። እነሱን ፍሌቨር መስጠት በደንብ የማዜም ነገር የለም። እነሱን ነገር ማዜም ይፈልጋል በተወሰነ መልኩ የሆነ ቦታዎች ላይ እሱን ብታረግ ጥሩ ነው። ሜጀሩም ትንሽ ከዚህ መውጣት ይችላል። ወርዶ ባላር እሱም ትንሽ ቀንሶታል። ከዛ በተረፈ ግን ቆንጆ ነው። ጥሩ ነው። ቆንጆ እሺ፣ ብሩኬ ቆንጆ ነው። ያው ያንተ ተሳትፎ በጣም ሁለገብነ፣ በተለይ እዛ ኩሪፍቱ በነበርንበት ሰዓት ላይ የምትጫወታቸው ጨዋታዎች ምናምን የባላገሩ ድምቀት ነህ አንተ። በጣም ብዙ ሰው ይወድሃል። በጣም ደስ የሚል ድምፅ አለ። በተቻለ መጠን እንዴ እንደ ድምፃዊ የምመክርህ ብዙ የተለያዩ ዘፈን መስፈን አቅም ስላለ በአንድ አይነት ዘፈኖች ወይም በአንድ አይነት ስታይሎች ባትሄድ ጥሩ ነው። ለወደፊት የሚጠቅም ነው። በዚህ ውድድር ላይ ችግር የለብህም። በዙሮቹ ላይ እየከበደ በሚሄድበት ጊዜ በተቻላችሁ መጠን አንድ አካባቢ ስለሆናችሁ ያዘፋፈን ጥናት ላይ አብራችሁ ማጥናት ትችላላችሁ። ዘፈን ምርጫችሁን በተቻለ መጠን ለውድድሩም ለእናንተም ብቃት መለኪያ እንዲሆን ጓደኝነታችሁ ሊቀጥል ይችላል፣ ቤተሰብነታችሁ ሊቀጥል ይችላል። ውድድር ግን ውድድር ነው። ስለዚህ በጋራ መስራት ይቻላል፣ ግን ዘፈኖች ምርጫችሁ ላይ ግን በደንብ ሌላም ነገር መንካት፣ ከፍ ያለ ነገር መንካት፣ ከዚህም የበለጠ መስራት የሚቻልበት መንገድ ስላለ የዘፈን ምርጫ ላይ ነው። ዘፈን ምርጫ ላይ በደንብ መስራት አለብ። ሁሉንም ዘፈን መሞከር መቻል ያስፈልጋል። ለምን ጉሮሮ ብዙ ነገር ማስተናገድ ይችላል። እኔ ስላየው ከዛ ካምፕ ላይ ያለው እዛ ኩሪፍቱ ላይ ያየው ሁሉ ነገር ትዘፍናለና እሱ ላይ ቢሰራ ጥሩ ነው። ወደፊት እንግዲህ ሙዚቃው ላይ ደግሞ ስንመጣ ሪትሙ ላይ ምናምን ደግሞ እንግዲህ የምናየው ነገር ይሆናል። ግን በቀረበው ነገር በጣም ቆንጆ ነው። ይህን ላደረጉት አሁንም በድጋሚ እግዚአብሔር አክብራቸው። በጣም ትልቅ ስራ ነው የሚሰሩት፣ ለኢንዱስትሪው ትልቅ እገዛ ነው የሚያደርጉት እና በእውነት ከልቤ በግሌ በጣም አመሰግናለሁ። ቆንጆ ነው ብሩኬ፣ ቆንጆ ነው። በጣም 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 ደስ የሚል ነው። የሚገርም ጥንካሬ እዚህ ውስጥ ያለው ምንድን ነው? ሜጀር ወርዶ ባህል፣ ሜጀር ወርዶ ባህል ሙሉ ሁሉ መውጣት ትችላለህ፣ አለዛም ግማሽ። ሶፊ የሰጠውን አስተያየት ሁሉ እዛ ጋር ይጠራል። በእርግጠኝነት ሜጀሩ ሲወጣ ሁሉ ነገር ግን ወርዶበትም አንድ ሰው
ተቆጣጥሮ መስፋትን ይሄ የጆሮ ጉዳይ ነው። በጣም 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 ቆንጆ ጆሮ ነው ያለ። ይሄ ነው ያንተ አንዱ ትልቁ ተሰጥኦ። እሱን በደንብ መጠበቅ አለብህ። ሜጀር አንዳንድ ጊዜ እንደዚህ አይነት ማንኛውም ድምጻይ ምንም ታዋቂ ምንም አመት የሰራ ትክክለኛው ሜጀሩን እንደዚህ ይዞ የሚገባ ብዙ ሰው አላቀ። ለምን አንደኛ እንደውም ወደፊት ከሙዚቀኛ ጋር መስራት ሲጀምር ሙዚቀኛ ኪዩን ሰተው ስለሆነ እንደውም ትበላሻለ። ብዙ ሰው ብዙ ሙዚቀኛ ትልልቅ ሙዚቀኞች ከሙዚቀኛ ጋር ስለሆነ የለመዱት በራሳቸው ይዞ መግባትን ስለማይለምዱት ማለት ነው። እንደሱ ስለሆነ እናንተ ጋር አሁን አንድ አድቫንቴጅ ምንድነው? ከሙዚቃ ውጪ የምናረጋችሁ ካወቃችሁት በኋላ ብትሳሳቱ ይሻላል። ካወቃችሁት በኋላ ከሳታቁት ከመሄድ አውቃችሁት ራሱን ሰው አንድ ሰው ሜጀሩን መጥኖ መግባት ራሱ አውቆ መሄድ አለበት የሚለውን እንደ መስፈርትም ስለምናረገው ነው። እሱ ላይ እና አንድ ነገር ነጥሳተው በቃ ትክክለኛውን ነገር ማምጣት አለበት ለማለት ይከብደኛል። ምናልባት ይሄኛው ትንሽ አንድ ነገር ከፋርጋ ብንሰማው ራሱ ቴ ላንቺ መረረኛ ለሃንኩ ይሄውክ ዛሪ እሺ በለውስኪ በሱ ከስቃይ ያልዳንኩ ፍጹም ልፋቴ ላንቺ መረረኛ ለሃንኩ ይሄውክ ዛሬ ከስጋ ያልደንኩ ፍጹም በእኩልነት ስደክ ማቅም የተሳነኝ ካምናው በሽታዊ ማልደንኩም ገናንኝ ሕይወት እስከምጣፍ ልሸከም ድንጋይ እስከ መጨረሻው ሆኜሽ አገልጋይ ከመሞት አልድንም አልድንም አትጠራጥሪ ስቃይ መዳንቹ ነው አታርጊኝ ብጣር። በጣም አሪፍ ነው። በጣም በቃ ይታይ የሜጀሩ እንትን በቃ የሚፈጥረው ነገር በደንብ ነው እዛ ጋር የሚታየው። በቅድም የነበረው ነገር ትንሽ ወረድ ስላለ አንዳንድ ነገሮች በሚፈለግ ግን ነበሩ፣ ወጥተው አይወጡ እንጂ ነበሩ፣ ቁጥጥሩ ነበረ። ብሩኬ በጣም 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 ቆንጆ ነው። በጣም ደስ የሚል ነው። እኔ እንጃ ሰቆጣን በጣም እያኮራችሁ ነው ያላችሁት። በጣም ያስደስታል። እኛንም በጣም እያኮራችሁን ነው። አይመዝገብ ስምሽ አሃሃ ጎልቶ እንዲያንጸባርቅ በሰፊው ዝናሽ ያሃ በጣሙን ላመስግንሽ ለድሌ በድርሻው ሲያጋጥም ደስታኑ ፍቅር መጨረሻ። እሺ ነው፣ ጥሩ ነው፣ ቆንጆ ነው። በተለይ እንጉርጉሮ ላይ ጥሩ ጥሩ አዳምጣዋል፣ ጥሩ አርገዋል። ይህም ዜማ በአብዛኛው ብዙ አይዘፈንም። እኛ ባለፈው ሲዝን ላይ እንደዚሁ አንድ ተወዳዳሪያችን በደንብ በክራር በምናምን አድርጎ ተጫውቶታል። ከእሱ ላይ ነው የሰማኸው። በጣም ቆንጆ አድርጎ አዚሞታል እና ሪትም ውስጥ ሆኖ የሚፈልግ ዜማው ሪትም ይፈልጋል እና በደንብ ማዜም ይፈልጋል። ጥሩ ነው። ግን እንደ ሁለተኛ ዙር ውድድር በጣም ብዙ ነገሮች ከመስፈርቱ ውድድሮቹ ላይ መስፈርት ያቀረብነው አለ እና እነዚያ መስፈርቶቹ ላይ እነሱ ጎዳድለዋል፣ ብዙ ነገሮች ጎድለዋል እና ያንተ ጉልበት አለ፣ ዘፋፈን ችሎታው አለ። በፊት ያቀረብካቸው ነገሮች በጣም ቆንጆ ነበሩ፣ መጀመሪያው ዙር ላይ ያቀረብከው ማለት ነው። እና ይህኛው ላይ ግን እንደ ዙሩ ትንሽ ከፍ አድርገህ መምጣት ነበረብና የነበረህ ነገር እኔ ትንሽ ቀንሶብኛል። የተረዳው እንዴት እንደሆነ ባላውቅም ማለት ነው። እና
ዝማቹ ላይ መጀመሪያው ግን እንጉርጉሮ ላይ ነበርው ነገር ግን ደስ ብሎኛል። ግን ጥሩ ድምጽ አይነ ቆንጆ ቀለም አለ ጥሩ ስራት መስራት ይችላል። ሄኖክ እኔ ደግሞ በተቃራኒ በጣም ነው ከባለፈው በጣም የማህሙድን ነበር የተጫወትከው የባለፈው የማህሙድን ነበር የባለፈው የተጫወትከው ማምብዬን በቃ ለአንደኛ ዙር በጣም ጥሩ አመጣጥ ሁለተኛ ዙር ላይ ከፍ አድርጎ ለመምጣት ዘፈን እንደሚሄድ ነው። ምናልባት ማምብዬን ስትጫወት ያኔ ሌላ ዘፈኖች እንደዚህ ቴክኒክ ያላቸውን ዘፈኖች እንዴት ሊሰራቸው ይችላል የሚለው አይነት ነገር የለም። ዝም ብሎ በውስጤ ነበር። ለዛው በጣም ደስ ይል ነበር ያንን ስትጫወት። ግን አሁን ደግሞ ያሳየህን ደግሞ በጣም በተለየ ነገር ነው። ዶሚኔ በጣም ቴክኒኩን ወድጄዋለሁ። ብዙ ነገሩ ጥሩ ነው። ብዙ ጊዜ ያንንም ስትሰራ እንደዚህ ኦክታቭ መውጣት እንደምትችል እንደማችል ስለማያሳይ ብዙ ምን ያህል ልትሆናለህ ብዬ ነው። አሁንም እንደዚህ ልቅቅ ያለ ድምፅ ባይኖርህም በራስህ ተቆጣጥሮ የተሰራው ነገር ተስማምቶኛል። ለውጦች እንዳሉህ ደግሞ እንደውም በደንብ ጥሩ ነገር